ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት ናችሁልኝ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን ደህና ነኝ። እናንተም በያላችሁበት የፈጣሪ ሰላም ብዝት ትርፍ ይበላችሁ እያልኩኝ በአዲስ ቪዲዮ ተመልሻለሁ። ለቤት አዲስ ከሆናችሁ ቤተሰብ የሆናችሁ እንድታበረታቱኝ ጋብዛለሁ። ውድ ቤተሰቦች እንግዲህ ዛሬ እንዳያችኋቸው ሄሉና እንዳልክ በጣም በሚያስጠላ ሁኔታ ሊግባቡ አልቻሉም። በቃ በጣም በቃ መደማመጥ የሚባል ነገር የለም። እንዳልክ እንኳን በጣም አስተዋይ ልጅ፣ የተረጋጋ ልጅ፣ ሰላም ያለው ልጅ ነበረ። ግን ከሄሉዬ ጋር መዋል ሲጀምር ልክ ሄሉን ሆኖ ቁጭ አለ። በቃ ማለት ነገሮችን አንደኛው እኮ አንደኛው ሲያወራ አንደኛው ማዳመጥ አለበት አይደለ እንዴ? እንደዛ ካልሆነ ችግሮቹ ሊፈቱ አይችሉም። ሁሉም ዝም ብሎ በቃ የሚያወራ ከሆነ አሁን እነሱ ምንድን ነው የሆኑት? ሄሉ ታወራለች፣ እንዳልክ ያወራል። ሊግባቡ አልቻሉም፣ ሊደማመጡ አልቻሉም። እና ያው እንግዲህ ትናንትና አመመው ተብሎ ተጠርታ ነበረ። ቤቱም ሂዳ ነበር። በጣም አዝና ነበር፣ አልቅሳ ነበር። ነገር ግን ያ ሁሉ እሷን ለመፈተን ነው ማለት ትመጣለች አትመጣም ለማለት የሚለውን ለማየት ነው፣ ወይ ደግሞ ካለችበት ቦታ እንድትወጣ ማለት ከልጁ ጋር ወጥታ ትመጣለች አትመጣም የሚለውን ለመፈተን ነበረ። በእርግጥ ትንሽ ወገቤን አሞኝ ነበር፣ ግን ደግሞ አንቺን ለመፈተን ነው አላት። እናም ዛሬ እንግዲህ የሄሉ አመጣጥ እንዳልክን ከልጁ ጋር የነበረ ነገር ውሸት ነው፣ አንተን ለማስቀናት ነው፣ አንተ በቃ ስላልተረዳኸኝ አንተን ለማናደድ ለማበሳጨት ያረኩት ነገር እንጂ ከልጁ ጋር ምንም አይነት ነገር የለኝም ብላ ለመንገር ነበር የመጣችው። ያው ሲታመም አዘነች። በቃ ከዚህ ጋር መቆም አለበት፣ ከዚህ በላይ ሌላ ነገር መፈጠር የለበትም ብላ ነበር የመጣችው። ነገር ግን ያው እንዳልክን ለመጠየቅ ነበር የደወለችው ጥሌ ጋር። ጥሌ ደግሞ እንዳልክን ልኮታል። ያው እንዳልክ ደግሞ በቃ አልታመምኩኝም፣ በአንቺ ምክንያት ምንም አልሆንኩኝም፣ ትንሽ ወገቤን አሞኝ ነው እንጂ በቃ በአንቺ ምክንያት ምንም አልሆንኩኝም ማለት። እናም እንግዲህ ብቻ ሊግባቡ አልቻሉም። ምን አለፋችሁ፣ በጣም አንደኛው ደህና ሲሆን አንደኛው ይናደዳል፣ አንደኛው ሲመለስ አንደኛው በቃ በጣም የሚያስጠላው ሁኔታ እሱ ነው። በቃ እንዳልክ ደህና ሲሆን ሄሉ በቃ ዘራፍ ትላለች፣ ሄሉ ደግሞ ሰላም ስትሆን እንዳልክ እና ሊግባቡ አልቻሉም። እንግዲህ ዛሬ በሚያሳዝን ሁኔታ ያው ተለያይተዋል ማለት ነው። ሊግባቡ አልቻሉም። እንግዲህ ሄሉዬም ዛሬ እውነቱን ያለውን ነገር ነግሬው እኔ ነገ ምናምን ወደ ሀገር ይመለሳለሁ ብላለች። ከእንዳልክ ጋም ሊግባቡ አልቻሉም። በቃ መደማመጥ እንደው ቀስ ብሎ ሰው እኮ ተረጋግቶ ነው የሚያወራ። አንዱ ያጠፋውን ጥፋቱን ችግሩንም የተቀየመውንም ነገር ቀስ ብሎ አስረድቶ ለዛ ሰው ማሳመን ሲችል ነው። እስኪ እና አብርሽ ጋና እነ ዳኔ ጋር ሄዱ እና አብርሽና እነ ዳኒ በደንብ ተግባብተዋል። ያው በእርግጥ ጽጌ አሻፈረኝ ብላለች ማለት ነው። ግን ዳኒ በሚገባ እና አብርሽን በተረጋጋ ሁኔታ አስረድቷቸዋል። እና አብርሽም በቃ ሰጥ ብለው ነበር ሲያዳምጡት የነበር። እንደዛ ስታዳምጡ ስህተቱ ይገባቸዋል፣ ገብቷቸዋል። አሀ ስህተቱ እኔ ነው እኔ ጋም ነበር ለካ፣ ወይስ ስህተቱ እዛ ሰው ጋ ነው? ስህተቱን አምኖ እንደዚህ እንደዚህ ማለቱ ራሱ ትልቅ ነገር ነው ብሎ ደግሞ ያንን ሰው መረዳት መቻል ግድ ነው እና እነ ሄሉዬ ጋር ምንድን ነው ያየሁት? እንዳልክ በቃ ሲረጋጋ ሄሉ እሳት ትሆናለች፣ ሄሉ ደግሞ ስትረጋጋ እንዳልክ አሻፈረኝ ይላል። እና ያ ነገር ደግሞ እስከ መጨረሻው ሊያዛልቃቸው አይችልም። ከባድ ነው ማለት እኔ እንጃ፣ ከባድ ነው። ይህ ሁሉ ነገር የመጣው ሄሉዬ ኢንተርቪው ባደረገችው ከእናቴ ጋር ያለንን ችግር እየፈታን ነው ተነጋግረን ባለችው ነገር ነው እንግዲህ እንዳልክ ቂም የያዘው ማለት ነው። ምክንያቱም የድሮ ፍቅረኛ ዋጋ ችግሯን እያስተካከለች እኔ ጋር ምን ትሰራለች? እኔ ጋር ለምን መሆን ፈለገች? እኔን ፍቅር ለማስያዝ ከእኔ ጋር ፍቅር የያዛት እያስመሰለች እንደ እኔ ሳልረዳት እየጎዳዋት እንዳለው እያስመሰለች በህዝቡም ስታስፈርድብኝ ነበር። እሷ ግን ከድሮ ፍቅረኛዋ ጋር ችግሯን ለመፍታት እየጣረች ነበረ። ያ ለምን ይሆናል? በቃ በዛ እንዳልክ በጣም ተቀይሟል ማለት ነው። ውስጡ የማይወጣ ቅያሜ ይዞባታል በዛ። ያንን ነገር ደግሞ ሄሉዬ በእርግጥ ሚዲያ ላይ ካልወጣ እንዳልክ ምሽ የሚላት አይመስለኝም። ግን ከእንዳልክ ጋር ማነው ስሙ ከናቴ ጋር ጉዳይሽን ከጨረሽ ፍቅርሽን ከጨረሽ ለእንዳልክ በደንብ አስረጁ። በቃ ከእናቲ ጋር ያለኝን ነገር ጨርሻለሁ፣ ወይ ደግሞ በቃ ተቀያይመን እንዳንቀር ይቅርታ ተባብለናል፣ ተነጋግረን እሱም ጥፋቱን አምኖ እኔም ጥፋቴን አምኜ በቃ ይቅር ለእግዚአብሔር ነው እንጂ የተባባል ነው ህይወታችን እንዲቀጥል አይደለም የተነጋገር ነው ማለት ከዚህ በኋላ እኔ እና እሱ ምንም አይነት የፍቅር ህይወት ሊኖረን አይችልም፣ ተለያይተናል። ግን በቃ ተኮራርፈን ከምንለያየው በቃ አለ አይደል ይቅር ተባብለን ችግሮቻችን ፈተን በሰላም ጨርሰነዋል ብለሽ አስረጁ። እሱ የሚመንሽ ማለት ነው። ሄሉዬ አሳማኝ ነገር እኮ እዚህ ጋር አልተናገርሽም። በእንዳልክም አይፈረድም ማለት ችግሮቻችን እየፈታን ነው ካልሽ ጥሩ ነው እኮ። ግን ደግሞ
ከእንዳልክ ከፍቅር መጫወት የለብሽም ማለት አዎ፣ እኛ ራሱ አፍቅረው ነው ብለናል። ከምታረያቸው አንጻር አትረዳኝም ወይ አንተ ወተቱ ጥቁር ነው ካላሉ አይገባህም ወይ እንደዚህ ብዙ ምሳሌዎች እየሰጠሹ ነበር። የግድ ቃሉ መናገር አለብኝ ወይ አንተ አትረዳኝም ወይ አሁንም ጓደኛ ትላለ፣ በቃ አስር ጊዜ ጓደኛ ትበልብኝ አንተ አይገባህም እንዴ ምናምን ስትይ፣ አሀ እች ልጅ ለካ ከእንዳልክ ፍቅር ይዟት ነው ብሎ ሁሉም ሰው እንደዛ ነው የተረዳው። ገብቶሻል? እሱም ደግሞ እንደዛ ነው የተረዳው። እሱም ራሱ ፍቅር ይዞታል፣ ፍቅር አለበት እኮ ግን ጊዜ እየጠበቀ ይመስለኛል ነገሮችን በደንብ ማጥናት ከጎንሽ ሆኖ ስራችሁንም እየሰራችሁ በደንብ አንቺን ማጥናት ፈልጎ ነው እንጂ ፍቅር ሳይኖርበት መቼም ይህን ሁሉ ጊዜ ከአንቺ ጋር አያቃጥልም። በእርግጠኝነት ፍቅር አለው ውስጡ። ግን ይፋ ያላደረገበት ምክንያት ደግሞ አንዳንዴ ሰዎችን ማጥናት የሚባል ነገር አለ አይደለ? ለትዳር የሚፈልግሽ ወንድ ደግሞ ዙሪያሽን ማጥናት ይፈልጋል። ገብቶሻል? ነገ ተገናኝቶ ከአንቺ ጋር መለያየት ምናምን ሳይሆን ዙሪያሽን በደንብ አጥንቶ እስከ መጨረሻ ህይወቱን ከአንቺ ጋር ለመኖር ይፈልጋል። ስለዚህ እኔም እንደተረዳሁት እንዳልክ ዙሪያሽን በደንብ ማጥናት የፈለገ ነበር የሚመስለው። ማለት ጸባይሽንም መልመድ በዙሪያሽን በቃ ሁኔታሽን፣ ስራሽን፣ ሁሉ ነገርሽን በደንብ ጠልቆ ማወቅ ነው የፈለገው ከጎንሽ ሆኖ ማለት ነው እንጂ ፍቅር ሳይኖረው እኮ ቀርቶ አይደለም። እሱም ይወድሻል። የግዴታ ደግሞ ባንዴው አፍርጠህ ወድሻለሁ በለኝ ወይም አፈቅርሻለሁ በለኝ አይባልም። ትዕግስት የሚባል ነገር አለ። ማለት ትዕግስት ያስፈልጋል አይደል እንዴ? አንቺም እዛው ከጎኑ ነሽ፣ አብረሽ የእሱን ጸባይ መልመድ ምናምን ነገር ነበረብሽ። ግን እንደምታውቋት ያው እሷም ትናገራለች፣ ሄሉ ችኩል ናት፣ ትግስት የላትም፣ እልህኛ ናት፣ ችኩል ናት። የዋህ እንደሆነችው መጠንም ማለት ነው፣ በዛው ልክ ደግሞ ችኩል ናት። በቃ ነገሮቹ ሁሉ ነገር በችኩል እንዲሆን ነው የምታደርገው። እና አንዳንድ ሰዎች ደግሞ ተረጋግተው ነገሮቻቸውን በተረጋጋ ሁኔታ ማድረግ ነው የሚፈልጉት፣ መቸኮል አይፈልጉም። ምክንያቱም ቸኩለው ገብተው በዛ ነገር መጸጸትም ሆነ መጎዳት የማይፈልጉ ሰዎች አሉ። ተረጋግተው ነገሩን አምነውበት እርግጠኛ ሆነው ገብተው ከዛ በኋላ የሚፈጠረው የትኛውም ነገር ይፈጠር በቃ ኃላፊነቱን ይወስዳሉ። ምክንያቱም አምነውበት ፈልገው ስለገቡ ማለት ነው። እና እንዳልክ እንደዛ ማድረግ ነው የፈለገው እንጂ ይወድሻል። ምንም ባይወድሽ ታዲያ ይሄን ያክል ምን አጨቃጨቀው? ከድሮ ፍቅረኛሽ ጋር ልትታረቂ ነው፣ ከድሮ ፍቅረኛሽ ጋር ያለሽን ነገር እያስተካከልሽ ምናምን ምናምን፣ ይህን ሁሉ ምን አስባለው? ካልወደድሽ ውይ ሄሉዬ፣ ጥሩ ነው፣ አንቺ ምርጥ ጓደኛዬ ነሽ። ከድሮ ፍቅረኛሽ ጋር ያለውን ነገር ደግሞ እያስተካከልሽ ችግሮቻችሁን እየፈታችሁ ስለሆነ በጣም ደስ ብሎኛል። አንቺ መልካሙን ነገር ሁሉ እመኝልሻለሁ። ማለት ችግሮቻችሁ ሁሉ ተስተካክለው አንድ ላይ ሆናችሁ በቃ በሰላም በፍቅር እንድትኖሩ እመኛለሁ ይልሻል እኮ። እንደ ማንኛውም ጓደኛ መልካም ምኞቱን ይገልጽልሽ ነበረ። ገብቶሻል? ባያፈቅርሽ ኑሮ፣ በፍቅር ባያስብሽ ኑሮ ኖርማል፣ ልክ እንዳልሽው እንደነ ሀይልዬ ምናምን ጓደኛ ቢሆን አንቺ ከእናቴ ጋር ችግርሽ መፍታትሽ ወይ ደግሞ እናቴ ጋር ያለውን ነገር እያስተካከልሽ መሆንሽ እንዳልክ ያስደስተው ነበር። ገብቶሻል? ወይ ሄሉዬ፣ እንደዚህ የተጎዳሽበት ነገር እየተስተካከለ ነው፣ በጣም ነው ደስ የሚለው የምር፣ መጨረሻውን ያሳምርልሽ ብሎ ራሱ ይልሽ ነበረ፣ አይናደድም ነበረ። ግን ፍቅር ውስጡ ስላለ እዛ ጋር የድሮ ፍቅሯን ሳትጨርስ ነው እንዴ ታዲያ እኔ ጋር ፍቅር የሚያጫውታት? እኔም ፍቅር ውስጥ ለማስገባት እንደዚህ ከጎኔ ሆና ብዙ ነገሮችን የምታረገው በቃ አለ አይደለ? እኔ እዚህ ሀገሬ ላይ መታ እኔ ጋር የምታሳልፈው እኔ ጋር የምትሰራው ለምን አስፈለገ? ማለት እኔ የድሮ ፍቅረኛዋ ማጠባበቂያ ነኝ ወይ ወይስ ማስቀኛ ነኝ ወይ ነው ያለው አሁን እንዳልክ ማለት ነው። ወይኔ ንፋሱ! እና ያ ነገር አበሳጭቶታል። ያው እንደምታዩት እስካሁን ውስጡ ሊፈታለት አልቻለም። በቃ ታውቃላችሁ፣ በጣም ውስጡን ነው የጎደው ያ ነገር። ማለት ከናቲ ጋር ያለውን ነገር እያስተካከልኩ ነው ያለችው ነገር ውስጡን ከምነግራችሁ በላይ በቃ ጎርቶታል፣ አናዱታል፣ አብሽቆታል። በቃ ሊፈታለት አልቻለም፣ ያ ነገር ሊዋጥለት አልቻለም። ስለዚህ ምንድን ነው ሄሉ ማድረግ ያለባት? በቃ ከናቲ ጋር የምትታረቁ ከሆነ በቃ እርግጥ አድርገሽ አዎ ከናቲ ጋር ልንታረቅ ነው፣ ችግሩን ፈተነዋል በይው። የማትታረቁ ከሆነ ደግሞ በቃ ሰላም ለመፍጠር ይቅር ለመባባል ከሆነ ደግሞ እንደዛ ያልሽው አይ ከናቲ ጋር ይቅርታ ለመጠየቅ እንጂ ህይወታችን አብሮ አይቀጥልም ብለሽ አሳምነሽ ያለሽን ነገር በደንብ እንዳልክን አሳምኙ ሄሉ። በቃ እልህ ይበቃሻል። ብዙ ነገሮችን ያሳጣል። አንዳንዴ የምር ነው ምላችሁ፣ የትኛውንም ያክል ውስጥሽ የዋህ ቢሆን ንጹህ ልጅ ብትሆኝ ሰው የውስጥሽን አያየም፣ የውጭሽን ነው እንጂ የሚያየው። ውጭ ላይ የምታረጊውን ሀረካት፣ የምትናገሪውን ቃል፣ የምታደርጊውን አክት ምናምን ነው እንጂ ሰዎች የሚያዩ፣ የውስጥሽንማ ፈጣሪና ፈጣሪ ብቻ ነው የሚያውቀው። ገብቶሻል? የሚረዳሽ እናትሽ፣ የቅርብ ሰው አዎ ሊረዳሽ ይችላል፣ ሄሉ የዋህ ናት ሊልሽ ይችላል። ግን የውስጥሽን የትኛውንም ያክል ከፈጣሪ በላይ ሰዎች ሊያውቁ አይችሉም፣ ሊረዱሽም አይችሉም። ስለዚህ
ሰው የሚያይ ውጭ የምታሳዩን ነገር ነው። እና አንቺ ደግሞ እንዳልክን ማሳመን አለብሽ። በቃ በደንብ አድርገሽ እንዳልክን አሳምኝ ነው ምልሽ እኔ ማለት ነው።